የማሪቱ አረቄ ተጻፈ ከኪዳኔ መካሻ የህግ ባለሙያ የማሪቱን ጉረሰሬ አታውቁትም? እዚ ወደኛ ሰፈር መጣጠፊያ ፊለፊት ያለው አወቃችሁት? ተዘጋኩ። የቤቱ ደንበኞች ሁሉ አዘላይ ናቸው። ምን መጠጥ ቤቱ ብቻ? ሌላ ጉድ አለ። ማሪቱም ታሰረች። ለምን ታሰረች የሚለውን ጥያቄ የማሪቱ ደንበኞች በብዙ መልኩ መልሰውታል። አንድ ለቀበሌው የተቃዋሚ ፓርቲ አባላት ስብሰባ አንድ ጠርሙስ የኮሶ አረቄ አዋጣ ተጠመደች። ሁለት ይሄ አዲሱ የፈረንጆቹ ቢራ መጥመቂያ ባካሄደው የዳሰሳ ጥናት ማሪቱ ቤት እንደ ውሃ የሚፈሰው አረቄ የሰፈሩን ሰው በዋጋና በፈጥኖ አስካሪነቱ በማማለል ገበያዬን ስለተሻማ ካላስቆማችሁልኝ ፋብሪካዬን ነቃቅዬ ኬንያ ገባለሁ ብሎ በመዛቱ ነው። ሶስት የሰፈሩ ህዝብ የማሪቱ አረቄ አናቱ ላይ ሲወጣ መንግስትን እየተቸ ጉዱን እያፍረጠረጠ ስለተቸገረ የቀለም አብዮት ስንፈራ የአረቄ አብዮት ጉድ እንዳይሰራ አንተ ብሎ በመፈራቱ ከቤተ መንግስት በተላከ ቀላጤ ነው። አራት የገዢው ፓርቲ አባላት ለሰፈሩ ሰው ሁለት መለኪያ አረቄ ስፖንሰር እያደረጉ ያልተፈቀደ ቅስቀሳ በማሪቱ ቤት ማካሄዳቸውን አውራው ተቃዋሚ ፓርቲ ደርሶበት ለምርጫ ቦርድ ቅሬታ አቅርቦ ትክክለኛ መሆኑን ዋናው ኃላፊ ራሳቸው በስውር ገብተው ሁለት የነጭ ሽንኩርት አረቄ በአንድ ካድሬ ታዞላቸው ንብን ምረጡ አደራ በመባላቸው የቅሬታውን እውነትነት ኃላፊው በማረጋገጣቸው በወሰዱት እርምጃ ነው። የማሪቱ ግሮሰሪ ደንበኞች ቤታቸው ስለተዘጋበት ምክንያት የሰጧቸው አራቱም ምክንያቶች ያረቄ ሱስ ብቻ ሳይሆን የወሬ ፋብሪካ ሱስ እንደተጠናወታቸውም ያሳዩ ናቸው። አራቱንም ወሬ የነዙት ደግሞ በወቅቱ በቦታው ያልነበሩት ያላዩትን ማውራት የሚያስደስታቸው የታች ሰፈር ቱሪናፋዎች ናቸው። አውቃቸዋለሁ፣ ቀዳዳ በሏቸው። እውነቱ ግን ይሄ ነው። እኔ የማሪቱ ቋሚ ደንበኛ የሆንኩት የላይኛው ሰፈር ነዋሪ እዚያው ነበርኩና በዋሽ ያጠጣኝ እጇ ይጣለኝ ብዬ በመማል እውነቱን እንደሚከተለው እናገራለሁ። ከ15 ቀናት በፊት እኔ ባለሁበት ነው ታሪኩ የተከሰተው። የደንቡን ሁለት መለኪያዬን እየተወጋው ነበር። ቤት ውስጥ ዙሪያውን በተደረደሩት ዱካዎች ላይ ከ20 የማናንስ ጠጪዎች ተኮልኩለናል። ቤቱ እንደ ሁሌውም ጨለም ብሏል። ሬዲዮ 4 ሰዓት መሆኑን እንደተናገረ ያረቄ ቤቱ በር ላይ የሆነ ሰው ቆመ። አዝማሪው ሹሜ ነበር። የሆነ ነገር ከኋላው የሚጎትተው ይመስል ወደ ውስጥ ለመግባት ይታገላል። እንዴ ሹሜ መጣ፣ ሬዲዮኑን ዝጉት ተባለ። እንደ ወትሮ ቢሆን በማሲንቆና በዘፈኑ ታጅቦ የሚገባው ሹሜ ዛሬ ማሲንቆውን መጫወት ቀርቶ መራመድ እስኪሳነው ጥንብዝ ብሏል። አዝማሪው ሹሜ የሰፈራችን ዝነኛ ባንድና ድምፃዊ ነው። እታች ሰፈሮች ከሚቀኑበት ብርቅዬ የሰፈራችን ሰዎችም አንዱ ነው። ድግምት ደግመውበት ነው እንጂ እሱ እያለ ማንም አይዶል ሾ አያሸንፍም ነበር የሚባልለት የማሪቱ ቤት አይን ነው። ምን አረጉት? በድግምት ድምፁን አበላሹት ብሎ ለሚጠይቅ የታችኛው ሰፈር ሰው ኧረ ድምፁም አልተነካም፣ ድርሽ እንዳይልባቸው ታዋቂ ዘፋኞች በምቀኝነት መሰውር የሚባል ድግምት አስደግመውበት ይላል የእኛ ሰፈር ሰው። እንዴት ታወቀ ይላል የታይ ሰፈር ሰው። የእኛ ሰፈር ሰው በሁሉም ነገር በሚደገምበት ሰው እንኳን ሳይቀር ስለበለጥናቸው ተናዶ። የእኛ ሰፈር ሰው አይሸነፍም። ማናቸው እኚህ መምህር ጋር ሰው ሊያስጠምቅ ሄዶ ለፈለፈ አሉ። ሹሜ ሰፈራችን ይታዘባል። የሚወቅሰውን ይወቅሳል፣ የሚሞገሰውን ያሞግሳል። የብዙዎችን ቀልብ ከሳቡ ግጥሞቹ መሃል ባማረ ድምፁ
በማሪቱ ዱቤ አዳሜ ባይጠጣ ያንዳንድ ቀኑ ጠብሽ ሰንቲዮት ባሳጣ ብሎ ያዜመውን የዱቤ ተጠቃሚዎች ሳያንጎራጉሩት አይውሉም ይባላል። የሚያስገርመው የማሪቱ መታሰር ከሹሜ ጋር መገናኘቱ ነው። በዕለቱ ሹሜን አንደኛው ጠጪ ደግፎ ነበር ያስገባው። ሹሜ እንደተለመደው በትከሻው ላይ ሙሉ የሙዚቃ መሳሪያውን እንዳንጠለጠለ ነበር። ሹሜ ዛሬ አዘፈንም እንዴ? ማሪቱ ጠርሙስና መለኪያውን ይዛ ወደሱ በመቅረብ ጠየቀች። ሹሜ አረቄ በቃኝ ይሁን አልዘፈንም ይሁን የማይለይ የእንቢታ ምልክት እጁን እንደምንም አንስቶ አሳየ። አይ አዝማሪ ነገር ዛሬ ጨርቆ ሆኗል። ስንት ቢጠጣ ነው? የታች ሰፈሩ ጀምበሩ ነበር በተሳሰረ አንደበቱ የጠየቀው። የታች ሰፈር ሰው የኛን ሰፈር ቁጥር አንድ ዝቅ አርጎ በማየቱ የሹሜ ነገር ትኩረት ሳበ። ሹሜ አንድ ጠርሙስ ይጠጣል አይጠጣም የሚል ሞቅ ያለ ክርክር ተጀመረ። ሹሜ ግማሽ ጠርሙስ ጅን ጠጥቶ መምጣቱን እንደምንም ቃላቶች እንደዳገት እየፈተኑት ገለጸ። ከዚህ በላይ ግማሽ ጠርሙስ መጨመር ይችላል አይችልም? እናሲዝ አለ ጀምበሩ። የበታይ ሰፈር ሰው ሁሉ በላይኛው የኛ ሰፈር ሰው ኮምፕሌክስ እንዳለበት የታወቀ ነውና ብዙ አልገረመንም። ጀምበሩ 100 ብር አወጣ። ተከራካሪዎቹ ሁለት የኛ ሰፈር ጠጪዎች ከውሩሩዱ እንደ ማፈግፈግ አሉ። ሹሜ በታይ ሰፈር ሰው በጀምበሩ መደፈር አበሳጨውና ከነበረበት ስካር በተሻለ ንቃት ናሲዝ ሙሉ ጠጣለሁ ብሎ የተጨማደደች 100 ብር እንደሚናጥ ወተት እየተወዛወዘ ከኪሱ አወጣ። የሰፈራችን ጠጪዎች አጨበጨቡ። በታይ ሰፈር ሰው እንዳንሸነፍ ብዙዎች ሹሜን አበረታታ ነው። የውርርዱ ገንዘብ ማሪቱ ጋር ተቀመጠ። ያረቀውን ማን ነው የሚከፍለው? ጠየቀች ማሪቱ። ጀምበሩ እኔ ከፍላለሁ ሲል ደነፋ። የታይ ሰፈር ሰው አይደል የበታችነት ስለሚሰማው ጉራ ይወዳል። ጠርሙስ ሙሉ አረቄ መጣለት። ሹሜ በውድድሩ መንፈስና በደጋፊዎች ማበረታቻ ስካሩ ሁሉ የለቀቀው መሰለ። ቆሞ ከነ ጠርሙሱ ተያያዘውና ሩብ አጋመሰለት። ተቀመጠና ጥቂት አረፍ ብሎ መጠጣቱን ጀመረ። በጉጉት እያየ ነው። ዶክ ዶክ ግማሽ አደረሰው። ጀምበሬ ፊቱ ላይ ስጋት የዳመነ መሰለ። ሹሜ ቀጥ ብሎ ተነሳና መሃል ቆሞ እኔ ሹሜ የበላይ ሰፈር ሰው ሙሉ ውስኪ የጀመረውን ሐሳብ ሳይጨርስ ከስሩ እንደ ተገረሰሰ ግንድ ዣ አብሎ ወደቀ። ጠርሙሱ ተሰበረና የቀረው አረቄ ተደፋ። ጀምበሬ ተደሰተ። አይላ ለመበላት ነው ተነሹሜ ተነቅቶብሻል ቢልም ውሃ ቢደፋበትም ሹሜ እንደተዘረረ ቀረ። ጠጋ ብዬ ትንፋሹን ሳዳምጥ ያረቀ ጠረን እንጂ የህይወት ሙቀት የለበትም። አሁን ደነገጥን። አረ ሰውየው ትንፋሽም የለው አለች ማሬ። የጠጣነው ሁሉ በድንጋጤ ውሃ ሆነ። ጀምበሬ በሉን የለውበትም ብሎ ሊወጣ ሲል ማሬ እሪተው አለቀቀችው። ወዲያውኑ ጩኸቷን ሰምተው ሁለት ፖሊሶች መጡ። ከጥቂት ግርግር በኋላም ሹሜ ወደ ጤና ጣቢያ፣ እኛ የነበርነው ጠጪዎች ሁሉ ወደ ፖሊስ ጣቢያ ተወሰድን። ቃል ስጡ ተባልና የሆነውን ሁሉ ተናግረን ስማችን፣ እድሜያችን፣ ስራችን ተመዝግቦ ነገ ለመቅረብ ፈርመን ተለቀቅን። የሹሜ መትረፍ እስኪታወቅ ጀምበሬና ማሪቱ ማረፊያ ቤት እንዲቆዩ ተነገራቸው። የጀምበሬንም ባያየህ ሊታሰር ሳይሆን ሊቀበር የቀረ ነበር የሚመስለው። ማሬ እኔ አላስገደድኩትም፣ ማን ጠጣ አለው? ልክን አለማወቅ ይኸው ነው ከማለት ውጪ ብዙም አልደነገጠችም ነበር። ከጠጮቹ መሃል
ሁለት የ15ና የ17 ዓመት ጎረምሶች በመገኘታቸው የጣቢያው ሐላፊ ሳጅን ታዬ ለምን አካብደው እንዳዩት ባይገባንም ጠዋትም የዞረ ድምሩ ማይለቀን የማሪቱ አረቄ ፖሊስ በስልጣኑ ወደ ውሃ ቀየረው መሰል ጠጥቶ እንዳልጠጣ ሆነን ወደ የቤታችን ገባን። ደግነቱ ሹሜ ተረፈ። በከፍተኛ የአልኮል መጠጥ ብዛት የሞት አፋፍ ደርሶ በጤና ጣቢያው ሐኪሞች ርብርብ ማርከሻ ጠጥተውት በሶስተኛው ቀን ድጋሚ ማሲንቆውን ይዞ ታየ። መጠጥም ዘፈንም በቃኝ ብሎ የማሲንቆውን ቅኝት ወደ መዝሙር ቀይሯል ተባለ እንደ ሰፈራችን የወሬ ምንጮች። የማሪቱና የጀንበሬ ነገርም እንደጠበቅነው አልሆነም። በወንጀል ተከሰሱ። ከምስክሮች አንዱ ነበርኩና የፍርድ ቤት ውሏቸውን ሁሉ ተከታተልኩ። እንወራረድ ብሎ ሹሜን ያስጠጣው ጀንበሬ ሹሜ ከልክ በላይ መጠጣቱን በግልጽ ያወቀ የአልኮል መጠኑ ከፍተኛ የሆነ መጠጥ እንወራረድ ብሎ ገፋፍቶ አንድ ጠርሙስ አረቄ በራሱ ወጪ በማዘዝ ግማሽ ጠርሙስ ሹሜን በማስጠጣቱ ጤንነቱን ለአደጋ በማጋለጡ ተከሰሰ። ማሪቱ የቀረቡባት ክሶች ሁለት ነበሩ። ከልክ አሳልፎ መጠጣቱ በግልጽ ለሚያስታውቀው ለአቶ ሹሜ አየለ የአልኮል መጠኑ ከ40 በመቶ በላይ የሆነ አረቄ በማቅረብና እድሜያቸው ለአካለ መጠን ላልደረሱ ለ15 ዓመቱ አቡሽ ተፈራና ለ17 ዓመቱ ቢንያም ሰይፉ አልኮል ወይም ስፕሪቶ ያለባቸውን መጠጦች እንዳይሸጥ የከለከለውን የወንጀል ሕጉን አንቀጽ 531 ንዑስ አንቀጽ 1 በመተላለፍ ከላይ የተጠቀሰው የአልኮል መጠን ያለውን አረቄ በመሸጧ የሚሉ ነበሩ ክሶቹ። ጀንበሬ ጌታዬ፣ ሕጉን ባለማወቄ ነው። ከዚህ በኋላ አይደለም ለሰከረ ያማረው ሰው ቢለምነኝ አንዲት ጠብታ እንኳን ከጋበዝኩ ልቀጣ፣ የዛሬ ማሩኝ ብሎ ዳኛውን ተለማመጠ። ማሪቱም እኔም ለሰከረ መጠጥ አልሸጥም ብዬ በቤቴ ለጥፋለሁ፣ ደሞ ቤቴ ማስገባው መታወቂያ እያየው ነው አለሽ። ዳኛው ውሳኔ ሰጡ። በወንጀል ሕጉ 531 ቁጥር 3 መሠረት ተከሳሾች በቸልተኝነት ወንጀሉን በመፈጸማቸው አቶ ጀንበሬ በአንድ ወር ከ15 ቀናት ቀላል እስራት፣ ማሪቱ ደግሞ በሁለቱም ክሶች ጥፋተኛ ሆና በመረጋገጡ በሦስት ወር እስር እንድትቀጣ ፈረዱ። ይህን እውነተኛውን ማሪቱና ጀንበሬ የታሰሩበትን የማሪቱ ቤትም የተዘጋበትን ውሳኔ የእኛ ሰፈር ሰው የሰማለት የታች ሰፈር ሰዎችን በእስር መጠን እንኳን እንደምንበልጣቸው ያረጋገጠ ውሳኔ ነው የተሰጠው ብሎ የደስደስ ተሳክሮ አመሸ። ውድ የድሬትዩ ቤተሰቦችና ተከታታዮች፣ በጉዳዩ ላይ ያላችሁን ተመክሮ አካፍሉን። አስተያየታችሁን በአክብሮት እንቀበላለን።